ሰላም አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የማመናት ዩቲዩብ ቻናል ተከታታይ አድማጮች እንዴት ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ ቤተሰቦቼ ዛሬ እንግዲህ በአዲስ ነገር በአዲስ ቪዲዮ መጥቻላችኋለሁ ማለት ነው። በሁላችሁም ትዛዝ እንዲሁም ደግሞ በሁላችሁም ኮሜንት መሰረት የኢሚቴሽን በሮች እንዲሁም የውጭ የበር ማለት ነው የአጥር በር በሮችን እዚህ ጋር እየተሰሩ ያሉ የሚሸጡ አሉ፣ ተዘጋጅተው ያለቁ ውስጥ ላይም ደግሞ የሚሰሩ ያሉ ማለት ነው አሉ። በቪዲዮ አስገባላችኋለሁ ሁሉንም ማለት ነው። ውድ ቤተሰቦቼ በእናንተ በኮመንታችሁ በእናንተ ትዕዛዝ ማለት ነው መሰረት ነው እንግዲህ ቪዲዮውን የምንሰራው። እናንተም እንግዲህ መግዛት፣ ማዘዝ፣ ማሰራት የምትፈልጉ ካላችሁ ማለት ነው ታች ላይ ስልክ ማስቀምጥላችሁ ነው እየተጠቀማችሁ በማንኛውም ሶሻል ሚዲያ ማዘዝ ትችላላችሁ። ውድ ቤተሰቦቼ አዲሶች ካላችሁ ደግሞ ቤቱን ሰብስክራይብ በማድረግ ተቀላቀሉ ማለት ነው። ነባሮች ላይክ ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁ ትቆያላችሁ ማለት ነው። እንግዲህ ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ አብራችሁ በመቆየት ወቅታዊ ዋጋውንም እንዲሁ ስለ ወርና ተደርሳለሁ ማለት ነው። ከባለቤቱ ከራሱ ማለት ነው እንዲሁ እየሰሩ ካሉ ከነሱም ትዛዝ እንግዲህ እየተቀበላችሁ ከነሱ ጋር ቀጥታ ማሰራት እንችላላችሁ ማለት ነው። በእኔም ላይ ከመጣችሁ ዲስካውንት ያደረገላችሁ ይሰራላችኋል። ወደ ቤተሰቦች እንግዲህ እኔ መሳሰሉ በሮችን ያሰራናቸውም አሉ ማለት ነው። ከዚሁ አሰርተን የሸጠናቸው እንዲሁም ያደረስናቸው ያሉትም እነሱንም ማለት ነው እስከ ቪዲዮ ፍጻሜ አብራችሁ በመቆየት አሳያችኋለሁ ማለት ነው። ማዘዝ ማሰራት የምትፈልጉ ካላችሁ ታች ላይ የማስቀምጥላችሁ ቁጥር ተጠቀሙት ማለት ነው። በማንኛውም ሶሻል ሚዲያ ያዘዙንላችኋለሁ። ወደ ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁ በመቆየት ዋጋውን ከኛ ተሰማላችሁ። ሰላም አለይኩም ወድ ቤተሰቦች። እንግዲህ በመተ ደረጃ ደግሞ ሲያልቅ ልክ እንደዚህ ማለት ነው ፋብሎን የሚገጠመው ያው እንግዲህ ይሄ በራሳችን በታዘዝ ነው መሰረት ማለት ነው አሰርተን ያስገጠምነው ነው። እንደምታዩት ልክ እንደ በዚህ መልኩ ነው የሚያምረው። እናንተም እንግዲህ ቤታችሁን በዚህ መልኩ አጥራችሁ ማሳመር ትችላላችሁ ማለት ነው። ወድ ቤተሰቦች እስከ ቪዲዮ ፍጻሜ እንግዲህ አብራችሁን ቆዩ። የቀሩትን የዋጋ ዝርዝር የኢሚቴሽን በራፎች ዋጋ ዝርዝር ማለት ነው ወደ እናንተ አቀርባለሁኝ። ወደ ቪዲዮ አመና ኦንላይን ማርኬት በየትኛውም የዓለም ክፍል ላይ ሆናችሁ አጠቃላይ እቃዎችን በኦንላይን አዘውን የምትፈልጉበት ቦታ በታማኝነትና በጥራት ከደጅዎ እናደርሳለን። ለብዙ ሰዎችም አድርሰን ብዙዎችን አስደስተናል። ማመና ኦንላይን ማርኬት ጋር ሲመጡ ምንም አያጡ። ለቤቶ ዘመናዊ ፈርኒቸር እቃዎች ቢሉ አልጋ፣ ቁምሳጥን፣ ብፌ፣ ኪችን ካቢኔት፣ ሶፋ፣ ምቾቱን የጠበቀ አረቢያን መጅሊስ፣ አጠቃላይ የፈርኒቸር እቃዎችን ሰርተን ለቤተሰቦ እናስረክብልዎታለን። ምን ይሄ ብቻ! የኤሌክትሪክ ምርቶች፣ ስማርት ቲቪዎች፣ ፍሪጆች፣ ላውንደሪዎች፣ ኦቭኖች በፈለጉት ብራንድ ከኛ ጋር ያገኛሉ። ሌላ ምን ጨምርለውት? የቤት ግንባታ እቃዎች፣ ሲሚንቶዎች፣ ብረት እንዲሁም ቆርቆሮ፣ አጠቃላይ የሚፈልጉትን እቃዎች እናቀርባለን። አድራሻ ቁጥር 1 አዲስ አበባ አያት ኤምሲ፣ ቁጥር 2 ኮምቦልቻ 05 ቀበሌ፣ ቁጥር 3 ከሚሴ ወራፍራሽን መስጂድ ህንፃ። ለበለጠ መረጃ በስልክ ቁጥር 0984 15 9404 ወይም 0988 67 67 15 ላይ ይደውሉ። እነዚህን ስልክ ቁጥሮች ተጠቅማችሁ በዋትሳፕ፣ በቴሌግራም፣ በኢሞ እንዲሁም በማንኛውም ሶሻል ሚዲያ አማካኝነት ማዘዝ ትችላላችሁ። ማመና ኦንላይን ማርኬት ሲታዘዝ ልክ እንደ ራስ የልብ ያደርሳል። ማመና ባለዝና ይብረትና ይብረት አሁን አገናኝ እሷ ያዘዘችኝ በዚህ ብረት ነበር። በዚህ ብረት ነው ፎቶ ላይ ያለው ይሄ ነበር የተሰራ። ግን ዘላቂ ነገር ነው። ይህን ኮነል አድርጋ አሁን ገና እንትን ገዝተናል። ይሄ ማጠፍ ያደረግ ነው። አሁን እዚህ ላይ ተንቀሳቃሽ ነው። ይሄ ይገባል እዚህ ቆረጥና ለመያዝ ከታች መሬቱን እንዲይዘው በደንብ አድርጎ ኮንክሪት ውስጥ ይገባና ይሄ ነው የሚያዘው። ይሄ ምሱ ነው። እንዳያችሁት ነው እንግዲህ ውድ ቤተሰቦቼ፣ በምታዩት ደረጃ እህታችን ማለት ነው እንግዲህ በፎቶ ያዘዘችን ይሄን ነበረ። ማቴሪያሉ በጣም አዛ ነበርና የዚህ ያዘዘችን በፎቶ ባለሙያው የተጠቀመችው ብረት በጣም ያስጠላ አዛ ነው ማለት ቀጭኗ ናት። በዛ ላይ ረጅም እድሜ አይኖረውም። ሰፊው ቱቦላሪ እና በምታዩት ደረጃ በጥራት ወይም ደግሞ ጊዜ እንዲኖረው የሚያደርገው ብረት ይሄኛው ነው በማለት ባለሙያችን በራሱ ማለት ነው እንግዲህ መርጦ በራሱ ፍቃድ በሚገርም አድርጎ ቱቡላሪውን አገጣጥሞ የታች መሬት ውስጥ የሚቀበረውንም ብረት ገጣጥሞ በምታዩት ደረጃ እንግዲህ የፊኒሽንግ ስራ ነው የሚቀረው። እንግዲህ ውድ ቤተሰቦች የቀረውን የዋጋ ዝርዝር ነው ማለት ነው ወደ እናንተ የማደርሰው። በምታዩት ደረጃ እንግዲህ ይሄ በር ሲያልቅ ምን አይነት ነው የሚለውን በቪዲዮ አስገባላችኋለሁ። እንግዲህ ዋጋቸውን በዝርዝር ወደ እናንተ እቀርባለሁ ማለት ነው። እንግዲህ ውድ ቤተሰቦች የእህታችን የውጭ በር ሲያልቅ በምታዩት ደረጃ ልክ እንደዚህ ነው ፏ ብሎ የሚያልቀው ማለት ነው።
እህታችን እንግዲህ ስንት አሰራችሁ ያላችሁ ሊሆን ይችላል ማለት ነው። እህታችን ከነት እንድሽ በሯ ወይም ደግሞ መኪና መግቢያ እና የትየሰው በር መግቢያ ማለት ነው። የሁለቱም ምን ያሰራችን እንግዲህ በመታሽ ደረጃ በጥራት የተሰራው ይሄ እንግዲህ ቃይ ተዘው ዶላር ከመጨመሩ በፊት ነበርና ከእህታችን የሰራነው የሁለቱንም 65000 ብር ብቻ ነው ማለት ነው። አሁን ላይ ጨምሯል፣ የተወሰነ ጨምሯል እስከ 75000 80000 ብር ድረስ ነው ማለት ነው። ቃዎቹ ማቴሪያል ከነ ባለሙያ የሚፈጀው እንግዲህ ውድ ቤተሰቦች፣ የቀሩ ደግሞ የእነዚኛዎቹንም የነጩን በር ያስገጠምነውን ዋጋ ማሳወቃችኋለሁ። እሺ ውድ ቤተሰቦች፣ እንግዲህ ትንሽ የእነዚኛዎቹን ለየት የሚያደርጋቸው ማይካው ነው ማለት ነው። የበር ማይካው፣ የውጭ ብር ማይካው በጣም ውድ ነው። ማይካ ማለት ይሄ ፍላወር ነጭ ቅርጽ ያለበት ቦታው ማለት ነው። እሱ ለብቻው ተመርቶ የሚሸጥ ነው ማለት ነው። ምርቱን ብቻውን ስንገዛ ተመርቶ በጣም በውድ ስለምንገዛው ትንሽ ይጨምራል የእነዚኛዎቹ ማለት ነው። እንግዲህ የነዚኛዎቹን የነጭ ማይካ ያለበትን በራፍ ስንት ነው ያላችሁ ከሆነ አሁን ላይ በዶላር ከጨመረ በኋላ ቪዲዮ መግቢያ ላይ እንዳያችሁት ማለት ነው አለው። የቪዲዮ መግቢያ ላይ መጀመሪያ ሰዓት ላይ ያያችሁት እየተሰራ ያለው አሁን ትእዛዝ ነው ማለት ነው። ታዘን እያሰራን ያለው ነው። እንግዲህ እሱ ስንት ነው ያላችሁኝ ከሆነ 95000 ብር ነው። 110-115 ድረስ ይደርሳል። የመኪና በራፍም የትንሹ በራፍም ይሄ ማለት የሰውም የመኪናም ማለት ነው። መግቢያ ያለው ሁለቱም ከሆነ እስከ 115000 ብር ይደርሳል። ብቻውን ነበር የመኪና መግቢያ ትልቁን ነበር የታዘዝ ነው። ሁለት በራፍ ሁለት ተገነጣጣይ ማለት ነው። ሁለት ተከፋቹን ነበር የታዘዝ ነው። በ100000 ብር ብለና ተታችንን 5000 ብር ቀንሰን በ95000 ብር ብቻ ሰርተንላታል ማለት ነው። ወደ ቤተሰቦች እንግዲህ እንዳያችሁት ነው ለዛሬ ይዤላችሁ ቪዲዮ የመጣሁት ወቅታዊ የበራፍ ዋጋውን ነበር። እንግዲህ በቀጣይ ቪዲዮ እንድሰራላችሁ የምትፈልጉት ካለ ኮመንት ላይ አሳውቁኝ ማለት ነው። ውድ ቤተሰቦች ሀሳብ አስተያየትም ካለ እንዲሁ ኮመንት ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።